በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ተስፋይ በልጅጌ አገራዊ ለውጡን ተከትሎ መንግስት የዲሞክራሲ ባህል እንዲጎለበት በቁርጠኝነት እየሰራ መሆኑን ገልጸዋል በአፈሙዝ ችግሮችን መፍታት የሚያዋጣና አገርና ህዝብን ለኪሳራ የሚዳርግ በመሆኑ መንግስት ለሰላምና ዲሞክራሲ ባህል ግንባታ ልዩ ትኩረት ሰጥቶ እየሰራ መሆኑን ተናግረዋል በመሆኑም በየትኛውም አጋጣሚ የሚፈጠሩ አለመግባባቶችና ልዩነቶችን በውይይት መፍታት የመንግስት የማይናወጥ አቋም ስለመሆኑ አረጋግጠዋል ከሰላም አኳያ የመንግስት አቋም ሁለም ግልጽ ነው የሚዋዥቅ አይደለም የመንግስት አቋም በዚህ ሀገር ላይ ያለውን ችግር የሚታዩ መዘብራረቆችን ብዥታዎችን እና ለረጅም ጊዜም በመሀላችን የቆየውን በተለይ የፖለቲካ ባህል ለእርስ በርስ ግጭት ጦርነትና ንጹሀንን አደጋ ውስጥ እንዲወድቁ የሚያደርጉ ልምምዶችን በሰላማዊና ዲሞክራሲያዊ መንገድ እየፈታን መሄድ አለብን የሚል መንግስት ጽኑ አቋም አለሁ ጠመንጃ ይዞ መነሳት በአፈሙዝ ሀይል ችግርን መፍታት የሚባለው ኋላ ቀርና ለክሳራ የዳረገን ስለሆነ በዚህ መንገድ መሄድ ኢትዮጵያን አያዋጣም የሚል ግልጽ እና ኮንሲስተንት ወይም የማይዋዥቅ አቋም አለው ማለት ነው መንግስት በሰሜኑ የሀገሪቱ ክፍል ተፈጥሮ የነበረው ችግር የተፈታበት መንገድ እና ለሰላም ስምምነቱ ተግባራዊነት መንግስት እያሳየ ያለው ቁርጠኝነት ለዚህ ጥሩ ማሳያ መሆኑን ጠቅሰዋል የሰሜኑ የሀገራችን ችግር በሰላማዊ መንገድ ማለቅ አለበት ሲባል ከዚሁ ከመንግስት ቋሚ አቋም የተነሳ ነው በሰሜኑም ሆነ በየትኛውም አካባቢ ላይ ያለውን ችግር መንግስት በምንድነው መፍታት የሚፈልገው በሰላማዊ መንገድ ነው ለዚህ በኢትዮጵያ ታሪክ ስወሳ ኖር ትልቅ ቁርጠኝነትና እርምጃ ነው የተወሰደው ከዚህ አኳያ መንግስት ይሄ ቁርጠኝነት ስላለው ፕሪቶሪያ ላይ ከቲፒለፍ ጋር ተደራድሮ ተወያይቶ አንድ የሰላም መቋጫ ሀሳብ ላይ ጋር ደርሷል የሆኑ አለመግባባቶች በአፈሙዝ በላይነት ሳይሆን በንግግርና በሀሳብ ተነጋግሮ መወሰን የሚያቅተን ነገር ካለ ደግሞ ህዝቡ ወሳኝ እንዲሆን በማድረግ ህዝቡን ባሳተፈ መንገድ በሰላዊ መንገድ መፈታት አለበት ተብሎ የተጀመረው ስራ በጣም ጥሩ ነው ተጠናክሮ መቀጠል አለበት የሀሳብ ልዩነት መኖር የሚጠበቅና ያለ ቢሆንም የውይይት መድረክ በማመቻቸትና በመነጋገር ልዩነትን አቻችሎ ችግሮችን መፍታት መለመድ ያለበት የዲሞክራሲ ባህል መሆኑን ሚኒስትሩ ጠቅሰዋል ፖለቲካ ባህላችንን መቀየር የዲሞክራሲያዊ ባህል ልምምድ ማሳደግ ህዝብ ወሳኝ እንዲሆን ማድረግ ፖለቲከኞች በጋራ መደማመጥ መወያየትና ቁጭ ብሎ ሀሳብን በሀሳብ በምክንያታዊነት ጉዳዮች ለመፍታት የዚህም ማዕከሉ ኢትዮጵያዊነት ኢትዮጵያና የኢትዮጵያ ህዝብ የኢትዮጵያ ሰላም እንዲሆን ማድረግ ፖለቲከኞች በጋራ መፍታት ያልቻሉት ጉዳይ ደግሞ ህዝቡ እየወሰነ ህዝቡ ድምፅ እየሰጠ ፖለቲከኞችንም መስመር እንዲይዙ በማድረግ የምነድ ከሆነ ሰላማችን ዘላቂ ይሆናል በኢትዮጵያ ዘላቂ ሰላም ልማትና ብልጽግናን እውን ለማድረግ ያለ ልዩነት በጋራ መስራት እንደሚገባ አስገንዝበዋል